ሰላም ጤና ይስጥልን በመለው ዓለም የምትገኙ የተወደዳችሁ የሩሃ ቲቪ ተከታታዮች የጥር 27 ቀን 2016 ዓ ም የምሽት ዜናዎችን ይዘንላችሁ ቀርበናል ህዋት አብይ አህመድን ውሸታም ሲል መግለጫ አውጥቷል ረዳ ወልቃት ላይ ህዝበ ውሳኔ እንዲደረግ ተስማምተናል በሚል ብልጽግና መዋሸቱን በመግለጽ ስለ ኮሎኔል ደመቀ ዘውዱም ተናግረዋል ዳውድ ብሳ ለአብይ ሹመኛ ቀጀላ መርዳሳ ማስጠንቀቂያ ልከዋል የጸረ አማራዎቹ ኦነግ የእርስ በር ምንድን ነው በምራዊ ከተማ ጭፍጨፋ ያካሄደው ብልጽግና በከተማዋ አዲስ ዘመቻ ጀምሯል የህዝቡን ቁጣ ና ተቃውሞ መቋቋም አለመቻሉም ተሰምቷል በዝርዝር እንመለከቷለን በሰሜን ሸዋ መራቤቴና በደቡብ ወሎ ከለላው ውጊያው ተባብሶ ቀጥሏል የጨነቀው አገዛዙ ኮማንዶ ሲያልቅበት ሚሊሻ ማሰልጠኑን ተያይዞታል ተመልካቾቻችን አብራችሁ ልትቆዩ ከፈቀዳቸው እነዚህ መረጃዎች በዝርዝር የምናሰማቸው ሆናል ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሆኑ ህዋትና ብልጽግና በመግለጫ መሰዳደባቸውን ሲቀጥሉ ዛሬ ደግሞ ህዋት አብይን አትዋሽ ሲል አስጠንቅቋል ህዋት ለ41 ቀናት ስብሰባ አድርግ ያለው ካለ በኋላ ለተለያዩ አካላት ጥሪ አቅርቦ የነበረ ሲሆን ብልጽግናን በማግስቱ ባሰራጨው መግለጫ ህዋት ባፍ እንጂ በተግባር አልተገኘም በማለት አጣጥሎ ነበር ዛሬ ደግሞ ህዋት የትግራይ ጊዜያዊ አስተዳደር በሚል በአማርኛ ቋንቋ በሰጠው መግለጫ የፌዴራል መንግስት ኮሚኒኬሽን አገልግሎት ባለፈው ከፕሪቶሪያው ስምምነት ጋር በተያያዘ ለወጣው መግለጫ መስጠት እንዳስፈልገው አስታውቋል እንደ ትግራይ ጊዜያዊ አስተዳደር እምነት እስካሁን ከፕሪቶሪያው ስምምነት አፈጻጸም ጋር በተያያዘ የተሰሩና እስካሁንም ባልተሰሩ ጉዳዮች ላይ ለመወያየትና የጊዜያዊ አስተዳደሩን ባከናወናቸውና ሊያከናውነ ባልቻላቸው ጉዳዮች ላይ ከፌዴራል መንግስቱ ጋር የሀሳብ ልውውጥ ለማከናወን ከተያዘው ቀጠሮ በፊት መግለጫው መውጣቱ ተገቢ ነው ብለና እናምንም ብሏል መግለጫው የፌዴራል መንግስቱ ከፕሪቶሪያ ስምምነት ወዲህ የወሰናቸው በተለይም ከበጀትና መሰል ጉዳዮች ጋር የተያያዙ አበረታች ሆኑ መታረም ያለባቸው ጉዳዮችን በሚመለከት ለአብይ አህመድ ሪፖርት የሚቀርብ በመሆኑ በዚህ ጉዳይ ላይ የምንለው ነገር አይኖርም ሆኗል አክሏል ከፕሪቶሪያ ስምምነት አፈጻጸም ጋር በብልጽግና መግለጫ ላይ ከወልቃይት ጋር በተያያዘ ጉዳዩ በሪፍረንደም ለመፍታት መረዳዳት ተደርሶ ነበር በሚል የቀረበው መግለጫ ፍጹም የተሳሳተ ነው ሲሉ የአቶ ጌታቸው ረዳ ሀይል አብይ አህመድ ውሸታም ሲል አጣጥሎታል ጊዜያዊ አስተዳደሩም ሆነ ፌዴራል መንግስቱ በፕሪቶሪያው ስምምነት መሰረት ህገ መንግስቱን መሰረት በማድረግ ጉዳዩን ለመፍታት ከደረሱበት ስምምነትም ሆነ ካላቸው ስልጣን ውጭ የሆነ ተግባር መሆኑን በተደጋጋሚ ያነሳ ነው ስለሆነ ተቀባይነት የሌለው መሆኑን መግለጽ እንወዳለን ብሏል ህዋት ተቀባዮቹ መመለስ ጋር ተያይዞ ትክክለኛ የተፈና ተመልሷል በሚል የቀረበው የመግለጫው ክፍል እጅግ አደገኛ ና በጉልበት የሀገሪቱ ካርታ ለመቀየር የፌዴራል መከላከያ ሆነ የጎረቤት ሀገራትን አቅም ተጠቅሞ የተደረገን አውዳሚ እንቅስቃሴ ህጋዊ ሽፋን ለመስጠት የሚያግዝ መውሲል ሲል ህዋት ቁጣውን ገልጧል ከምንም ነገር በላይ ግን ትክክለኛ ተፈናቃይ ትክክለኛ ያልሆነ ተፈናቃይ በሚል መፈታት የነበረበትን ችግር የበለጠ የሚያባብስ አደገኛ ትንታኔ ስለሆነ አንቀበለውም ያለው ህዋት ህዝብ ያፈናቀሉ ጸረ ህዝብ እና ህገወጡ አስተዳዳሪዎች ዴራል መንግስቱ ከመንበራቸው ሊያስወግዳቸው ሲገባ አሁንም ህግ አስከባሪዎች ነን ብለው በሚመጻደቁበት ሁኔታ ውስጥ ሆነው እንደዚህ አይነት መግለጫ መውጣቱ የፌዴራል መንግስቱ የመፍትሄው አካል መሆን ሲገባው የችግሩ አካል ለመሆን የወሰነ የሚያስመስለው ስለሆነ በፍጹም ተቀባይነት የለውም ሲልም ህዋት አዲስ የጦርነት ቅስቀስ አድርጓል በተለይም ብልጽግና ለደረሰው ጉዳት ተጠያቂነት ከማረጋገጥ አንጻር ወስዶ ያለው የሚለው የእርምት እርምጃ ምን እውነትነት አለው የሚለው እንደተጠበቀ ሆኖ ፍትህ የማረጋገጥ ተግባር የዘመቻ ጉዳይ አይደለም በሚል ህዋት ጠንካራ ትችት ሰንዝሯል የእናቶ ጌታቸው ረዳ ኃይል ሰላም በሁሉም የትግራይም ሆነ የኢትዮጵያ አካባቢዎች በተሟላ መልኩ የሚረጋገጥበት ሁኔታ እስኪፈጠር ድረስ ከናብይ ጋር በቅርበት ለመስራት እንደሚፈልግ በገለጸበት መግለጫው ከዚህ ውጭ ጸረ ፕሪቶሪያ አቋም ይዘው የሚንቀሳቀሱ ኃይሎችን በተሳሳተ አቋማቸው እንዲገፉበት የሚያበረታታ መግለጫን አንቀበልም ሲል ዝቷል የዳውድ ኢብሳ ኦነግ የአብይን ሹመኛ ቀጀላ መርዳሳን ስላባረርኩት እኔን አይወክልም አለ በብልጽግናው አለቃ አብይ አህመድ ስልጣን በመስጠት ና ባለመስጠት የሚለያዩት የኦነግ ሰዎች እንደ አዲስ መካሰስ ጀምረዋል በጸረ አማራነት ጉዞ አንድ ቢሆኑም በስልጣን ክፍፍል መንገዳችን ተለያይቷል የሚሉት ብልጽግናና ኦነግ በዋነኛነት ምን እንዳጣላቸው ግልጽ ባያደርጉም እኔ የበለጠ የኦሮሞን ተረኝነት አስናለው በሚል ፉክክር አሁንም በመካከላቸው ጸብ እንዳለ ይነገራል የኦነግ ታጣቂ ቡድን ጋር ግንኙነት አላቸው የሚባሉት ዳውድ ኢፕሳ ደግሞ ከነቀጀላ መርዳሳ ጋር መጣላታቸውንና ከኦነግ ሊቀመንበርነት ተባረዋል ተብሎ ቢገለጽም የፓርቲው ማህተም እጃቸው ስላለ ተደጋጋሚ መግለጫ በማውጣት ይታወቃሉ ትናንት ባወጡት መግለጫም ብልጽግና የሾማቸውን ቀጀላ መርዳሳን ጨምሮ አራርሶ ቢቂላን ሶስት ሰዎችን እኛን አይወክሉም ሲሉ አውግዘዋል ኦነግ በሌላኛው ኦነግ ላይ ባወጣው መግለጫ ጉዳያቸው በኦነግ ህግና ስነ ምግባር ኮሚቴ እየታየ ቢሆንም የሚናገሩትም ሆነ የሚያደርጉት አይወክለኝም በማለት የአብይን አሽከሮች አትድረሱብኝ ብሏል በመራዊ ከተማ ህዝቡ ተቃውሞን በማሰማት አድማ ማድረጉን በመቀጠሉ የአገዛዙ ጦር አዲስ የግፍ ዘመቻ ከፈተ ከሳምንታት በፊት በአገዛዙ ጦር አረመንያዊ ጭፍጨፋ የተፈጸመበት መራዊ ከተማ በአዲሱ ሰሜን ጎጃም ዞን የምትገኝ ሲሆን ከጭፍጨፋው በኋላ መከራዋን አራዝማሉ ያለው የብልጽግና ኃይል በነዋሪዎች ላይ አደገኛ ስጋት ደቅኗል ከባህር ዳር በ35 ኪሎ ሜትር ገደማ ርቀት ላይ በምትገኘው መራዊ ከተማ ሰኞ ጥር 20 ቀን 2016 ዓ ም በአብይ አህመድ ጦር በተፈጸመ ዘግናኝ ጭፍጨፋ እስካሁን ቢያንስ ከ115 ሰዎች በላይ መገደላቸውን ማኞች መግለጻቸውን ሮሃ መዘገቧ ይታወሳል ይህንን አረመኒያዊ ድርጊት ተከትሎ ማቅ የለበሰችው መራዊ አሁንም እንቅስቃሴዋን ገድባ ሀዘኗን እየተወጣች ቢሆንም ያገዛዙ ሰዎች ህዝቡን ለምን አኮረፋችሁ በሚል ሌላ የግብ ዘመቻ ጀምረውበታል የብልጽግና ስልጣን አስጠባቂ ሀይል በአሁኑ ወቅት በከተማ በስፋት እየተንቀሳቀሰ ቢሆንም የሆቴሎች ና የንግዱ ሱቆች ዝግ መሆናቸው ምቾት ስላልሰጠው በግዴታ እንዲከፈቱ ለማድረግ በመሞከር መክፈት ያልፈለጉትን ደግሞ እያሸገ መሆኑን ሮሃ ከከተማዋ ነዋሪዎች ሰምታለች ከተሞችን በ መቆጣጠር በሚፈጽማቸው ግፎች ድል እያደረገ እንደሆነ የሚያስነግረው ከህዝብ ልብ ከወጣ የቆየው የአገዛዙ የከተማውን ሰው ስንቅ እንዲያቀብልና ምግብ እንዲያቀርብ ቢፈልግም ህዝቡ ጀርባውን በመስጠቱ አዲስ የማማረር ዘመቻ ጀምሯል ሆቴሎችን ክፈቱ ሱቆችን አትዝጉ እያለ በየሰፈሩ እየዞሩ እያስፈራሩ ነው ህዝቡ ግን በመቆጣቱ ፈቃደኛ ሊሆን ባለመቻሉ በርካታ የንግድ ተቋማት ዛሬ ሲታሸጉ ውሏል ሲሉ ነዋሪዎች ለሩሃ ተናግረዋል ከጭፍጨፋው በኋላ በዝርፊያውን ቢሆን ያከማቹት ምግብ ያለቀባቸው የሚመስሉት የአገዛዙ ሰራዊት አባላት ካፌዎችና ሆቴሎች እንዲከፈቱ ህዝቡን የማስገደድ አማራጭ ቢጠቀሙም የንግዱ ማህበረሰብ ግን በግልጽ እናንተ ያልታጠቁ ንጹሀንን እየገደላችሁ አምነናችሁ ወደ ስራ መመለስ አንችልም የሚል ምላሽ እንደሰጣቸው ነው የሩሃ ምንጮች የገለጹት ህዝቡ ለብልጽግና ግልጽ ተቃውሞን በማሰማት መስዋዕትነት እየከፈለ እንደሆነ የገለጹት የመራዊ ከተማ ነዋሪዎች ነገር ግን በአካባቢው ያሉ ወዳደር የብልጽግና ሹመኞች ባሳደጋቸው ማህበረሰብ ላይ ሌላ ግፍ እንዲፈጸም እያመቻቹ መሆኑን አስረድተዋል ቤት ለቤት እየዞሩ ወጣቶችን እያፈኑ ነው ወላጆች ይህንን ሲሰሙ እንዲደነግጡና የብልጽግናን ሰራዊት ትእዛዝ እንዲፈጽሙ ከፍተኛ ጫና እየተደረገባቸው ይገኛል ሲሉ የከተማዋ ነዋሪዎች ሁኔታውን አስረድተዋል ና ጦር መራዊ ከተማን ለቆ እስኪወጣ ድረስ ህዝቡ በንግድም ሆነ በትራንስፖርቱ ዙሪያ ምንም አይነት እንቅስቃሴ እንደማያደርግ አቋም ይዟል የሚሉት ነዋሪዎች ነገር ግን ከፋኖ ኃይል መፍትሄ እንደሚጠባበቁ ጠቁመዋል በሰሜን ሸዋ ና ደቡብ ወሎ ከፍተኛ ውጊያ ሲካሄድ የአገዛዙ ጦር በፋኑ ሀይል ተቀጣ በሸዋ መራ ቤቴ ከሳምንታት በፊት የተጀመረው ጦርነት ሞቅ በረድ እያለ ሲቀጥል ከትናንት ጀምሮ ደግሞ ተባብሶ መቀጠሉን ና በፋኑ የደፈጣ ውጊያ ከፍተኛ የጦር መሳሪያ መማረኩን የአካባቢው ምንጮች ገልጿል በአካባቢው የአየር ወለድ ክፍለ ጦር አሰማርቻለሁ የሚለው ብልጽግና የፋኑን ዋና ዋና አመራሮች ገድ እያለው ያለው እያለ ቢያስነግርም እውነታው ከተሸናፊነት ሀይል ፕሮፓጋንዳ በተቃራኒው መሆኑን የፋኑ አመራሮች ለሩሃ አረጋግጠዋል ጦርነት ውስጥ ሆን ብልጽግና የውሸት መረጃዎች በማሰራጨት ሽንፈቱን መሸፋፈኑ ይቀጥላል እኛ ግን በተግባር የመንፈልገውን እያደረግን ነው ድንገተኛ እርምጃ እየወሰድን ነው በርካታ መሳሪያ ማርከን ውለናል ብለዋል የፋኖ አመራሮች ስለ ዛሬ ውሎ በሰጡት ቃል በሌላ በኩል በደቡብ ወሎ ከለላ ወረዳ ዛሬ ለሊቱን ጀምሮ ከፍተኛ ውጊያ ሲደረግ የነበረ ሲሆን ያገዛዙ ጦር ሙትና ቁስለኛውን ጭኖ ባሸሸበት ወቅት በጦርነቱ የተሰዋን አንድ የፋኖ ታጋይ አብሮ በመውሰድ በፋኖ ወዳልተያዙ አካባቢዎች በመውሰድ መቀመጫ ለማድረግ መሞከሩን አማኞች ምንጮች ነግረውናል ከብልጽግና 30 ና 40 በረገፉበት ሁኔታ አንድን መስዋዕት የሆነ ፋኖ ለህዝብ በማሳየት ራሳቸውን እንደ ጀግና ቆጥረው ሲፎክሩ ነበር ሲሉ ማኙ አክለዋል ብልጽግና መከላከያ የሚለው የሰለጠነ ኃይል እየወደቀበት በመሆኑ ኃይሉን ለማጠናከር ሚሊሻና ድማብተና በማሰልጠን ከየአካባቢው በገንዘብ እየቀጠረ በየመንደራቸው ተሰማርተው ጎረቤታቸውን ሳይቀር እንዲፈጁ እየተደረገ መሆኑን ለማወቅ ችለናል ከፍተኛ ገንዘብ በመመደብ ደሞዝ እንከፍላለን በማለት በደቡብና ሰሜን ወሎ ዞኖች ፋኖ ባልተቆጣጠራቸው አካባቢዎች ሚሊሻ በማሰልጠን ላይ የተጠመዱት ያገዛዙ ሰዎች እስከ አፍንጫው የታጠቀ ኮማንዶ በቀላል ውጊያ ሲሸነፍባቸው አካባቢውን ያውቃል የሚሉትን ሆዳ ማራ ለማሰማራ ከፍተኛ ዝግጅት እያደረጉ እንደሆነም ምንጮች ለሮሃ ገልጸዋል በአማራ ና ትግራይ አስር ሚሊዮን ህዝብ እርዳታ ፈላጊ መሆኑን በኩራት የሚናገረው ብልጽግና ድርቁን ፖለቲካ አታድርጉታል ኤልኒኖ በተባለ የአየር ንብረት ለውጥ ምክንያት የተከሰተው ድርቅ ያስከተለው ተጽዕኖ በኢትዮጵያ ሰሜናዊ ደጋማ አካባቢዎች የዜጎችን ህይወት ወደ ሞት አፋፍ ወስዷል ክስተቱ በኢትዮጵያ የበጋ ዝናብ ላይ ተጽዕኖ በማሳደር ከፍተኛ የውሃ እጥረት እንዲከሰት የግጦሽ መሬት መራቆት እንዲያጋጥም ና የምህር ምርትን መቀነሱን የተባበሩት መንግስታት ድርጅት አስታውቋል በአማራ በትግራይ ና በአፋር ክልሎች ጉዳቱ ከጦርነቱ ተጽዕኖ ጋር ተደምሮ የከፋ ቢሆንም የድርቁ ተጽዕኖ በኦሮሚያ እንዲሁም በደቡብና በደቡብ ምዕራብ ኢትዮጵያ ህዝቦች ክልሎችም የምግብ እጥረት ስለማስከተሉ ተመድ አስረድቷል ከዚሁ ጋር በተገናኘ የብሔራዊ አደጋ ስጋት አመራር ኮሚሽን የተባለው መንግስታዊ ተቋም ደግሞ በተከሰተው ድርቅ ምክንያት ከመጪው ሀምሌ እስከ ነሀሴ 2016 ዓ.ም ድረስ የሰብአዊ ድጋፍ ፈላጊ ዜጎች ቁጥር ወደ 108 ሚሊዮን እንደሚያሻቅብ በጥናት መለየቱን አስታውቋል ይሁን እንጂ ተቋሙ እርዳታ ለፖለቲካ አላማ ማስፈጸሚያ መዋል የለበትም ሲል ሁሉንም ሀገራዊ ጉዳይ ለፖለቲካ ትርፍ የሚጠቀመው ሰላማዊ ብልጽግና ትቶ ህዝቡ ወንጅሏል የኢትዮጵያ ህዝብን በአጣባቂ ተቋም በተከሰተው ድርቅ ምክንያት በትግራይ ክልል 351 ሰዎች መሞታቸውን በአማራ ክልል ሰሜን ጎንደር ዞን 21 ሰዎች በራሃ ምክንያት መሞታቸውንና በዚሁ ዞን በአልሚ ምግብ እጥረት ሳቢያ 23 ሕፃናት ሞተው ማመልከቱ ይታወሳል ድርቁ በትግራይ ክልል 15565 ሰዎችን አፈናቅሏል ያለውን በአጣባቂ የባለሙያዎች ቡድን በአማራ ክልል በጦርነት ምክንያት በቦታው ተገኝቶ መመርመር ባይችልም በስልክ ተደርጓል ባለው ማጣራት ድርቁ 31 ሰዎችን ማፈናቀሉን አስታውቋል ተመልካቾቻችን የሳቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብና እናመሰግናለን ሰላም